ጌታ ይባርካት። እኔ በጣም ነው የምወዳት ነብይ ስታገለግል ጎሽ የኔ ጀግና የክርስቶስ ጀግና ልጄ በሆነች ሁሉ ላለ በጣም ነው ደስ የሚለኝ። ልጄ በሆነች አለ ልጄ በሆነች ላለ እዚህ መጣሁኝ እኔ ልውሰድሽ አልኳት እና ይዤ መጣሁ። ለካስ ለእኔ ነበር ቀኑ የኔ ነበር እና እግዚአብሔር ይባረክ ለህመሜም ተጸለየልኝ። ከዛ በኋላ እኔ ጨጓራ ብዙ ያሰቃየኛል እንደገና አስም የሚመስል በዚህ ጋር የተለያየ ባለፈው አንተ ተናግረ በአንተ ጌታ ተናግሮኛል ነርቭ ነገር አለ እዚህ ጋር እግሬንም ፖሊዮ ያመኛል ብዙ ችግር አለብኝ እና ረጅም ጨጓራ 6-7 ዓመት ይሆናል የዛን ዕለት ከተናገርከኝ በኋላ እስካሁን ጨጓራ ቀይ በልቻለሁ በርበሬ በልቼ ነው የመጣሁት። በፋይናንስ ችግር ምክንያት ነው። በዚህ 6 ወር ውስጥ ቢያንስ 7 ጊዜ ታሽጓል። ይታሸጋል፣ ይከፈታል፣ ይታሸጋል፣ ይከፈታል። ጊዮን ቲቪ ወርልድ ዋይድን ይከታተሉ። ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ጊዮን ቲቪ ወርልድ ዋይድን ይከታተሉ። ባደረከውል መመለስል ካዳታተሆ ታደሰ ባላለው የመጣውት ቦሌ ቡልቡላ ነው ቤቴ ያለው። ሰኞለት ነበር ከጓደኛዬ ጋር የመጣውት እና ነብይ ስታገለግል ነበር። ጌታ ይባርክ ሶን ምኔ በዩቲዩብ እናንተ ሳይ በጣም ነው የምወዳችሁ። ለምንድን ነው ክብሩ ነው ኢየሱስ ውስጥ ማለት እዛ ጋር ነበርሽ? ትክክል። ሰኞለት እውነት ነው ሰኞለት የዛሬ ሳምንት ነው። አዎ የዛሬ ሳምንት ነብይት አልነበረችም። አዎ እኔ ነኝ መጨረሻ ላይ የመጣሁት። ከዛ የመጨረሻውን ጸሎት ስጸልይ እንደውም ትልቅ የሆነ በጣም የሚገርም ጊዜ ሰጥቶን ጌታ ትዝ ይለኛል። እዛ ጋር ቁጭ ብላ ከሆነች ሴት ጋር ቁጭ ብለሽ መተሽ እዚህ ጋር መልእክት መጣለሽ። እሺ የመጣው መልእክት ምንድን ነው? ጌታ ይባርካት። እኔ በጣም ነው የምወዳት ነብይ ስታገለግል ጎሽ የኔ ጀግና የክርስቶስ ጀግና። አጨብጭቡን። እግዚአብሔር ክብር። ጎሽ የኔ ጀግና የክርስቶስ ጀግና ልጄ በሆነች ሁሉ ላለ በጣም ነው ደስ የሚለኝ። ልጄ በሆነች አለ ልጄ በሆነች ላለ ክፍት ታደርግና አረ በደንብ አጨብጭቡ ለእግዚአብሔር ክብር። በጣም ጌታ ይባርካችሁ። አሁን መጣሁኝ። አንድ ጊዜ እዚህ እንትን እያላችሁ ሄደን ነበር ሩዋንዳ ሄደን ከልጄ ጋር ነበር። ልጄ ደግሞ ዛሬ አለች ከእሷ ጋር ነበር ሩዋንዳ ሄደን ወጣን። አሁን እዚህ መጣሁኝ እኔ ልውሰድሽ አልኳት እና ይዤ መጣሁ። ለካስ ለእኔ ነበር ቀኑ የኔ ነበር እና እግዚአብሔር ይባረክ ለህመሜም ተጸለየልኝ። ከዛ በኋላ እኔ ጨጓራ ብዙ ያሰቃየኛል እንደገና አስም የሚመስል በዚህ ጋር የተለያየ ባለፈው አንተም ተናግረ በአንተ ጌታ ተናግሮኛል ነርቭ ነገር አለ እዚህ ጋር እግሬንም ፖሊዮ ያመኛል ብዙ ችግር አለብኝና አስም የሚመስል ነገር አስም እየጀመረሽ ነው ተባልኩኝ። ጨጓራ እንደገና ክሮኒክ አለብኝ ጌታ ወይ ለምን ብዬ ስል የዛን ዕለት ከተናገርከኝ በኋላ እስካሁን ጨጓራ ቀይ በልቻለሁ በርበሬ በልቼ ነው የመጣሁት። አጨብጭቡ ለእግዚአብሔር ክብር። ለስንት ዓመት ነው? በጣም የምሰቃይበት ነው። በጣም ለረጅም ዓመት ስንት ዓመት ቢያንስ እንደው ረጅም ጨጓራ 6-7 ዓመት ይሆናል የቆየ። አጨብጭቡ ለእግዚአብሔር ክብር። በጣም የሚገርም ነው። ዛሬ እንኳን እንደውም በርበሬ በልቼ ነው የመጣሁት ምንም አላለኝም። ከዛ ልጄ ደግሞ 8 ዓመት አልከኝ እዚህ ከወጣ በኋላ 8 ዓመት የተሰቃየሽው 8 ዓመት ያልከኝ ምንድን ነው? 8 ዓመት ውስጥ የሚጥል በሽታ አለባት ልጄ። ትወድቃለች፣ ሆስፒታል ነው ሰራን፣ ሆስፒታል ነው ኦክሲጅን አታክ ያደርጋታል። እኔ በመምህርነት ነው ሰርቼ ጡረታ የወጣሁትና አታክ ያደርጋታል፣ ያፍናታል። አምቡላንስ ሁሉ አልቀረም ያለ ዞረች፣ ሆስፒታል የለም ያውቃታል፣ ብዙዎቹ ያውቋታል። ዲቦራ ያማታል በጣም እና 8 ዓመት ተሰቃይተሻል ብለ ነው የተናገርከኝ። 8 ዓመት የእሷ ህመም መድኃኒት 8 ዓመት ተጠቃሚ ናት እና አሁን ዩኒቨርሲቲ ገብታለች። ዲላ ዩኒቨርሲቲ ገብታ ጌታ ረድቷት ጎበዝ ስለነበረች የሆነ እሱም ተጸልዮ ነው በሆነ ነገር ተደርጎባት ነው ተብሎ እና ዩኒቨርሲቲ ገብታ ዲላ ገብታ ነው የመጣችው እና ቦርድ አጻፍን፣ ቦርድ ከማኔላ አጻፍን እና የሶስት ዶክተሮች ተፈረመላት። እዚህ እስከምመጣ ድረስ ብዙ ጊዜ ከእሷም ጋር ሄደናል። እኔም ሄጃለሁ። ትምህርት ሚኒስተር የቦርዱን ይዘን ትምህርት ሚኒስተር ስንሄድ አይ ዩኒቨርሲቲ ከዩኒቨርሲቲ ጋር ነው እንጂ የሚቀያየረው እኛ ማዘዋወር ትተናል አቆመናል ብሎ አቆሙና በጣም አዝኜ ነበረ። አባቷ አዋሳ ስላለ እዛ ጋር ጠጋ እንድትል ፈልገናል።
አሁን በመላለስ እንብ ያለ ነው እዚ ማፈር የለም ሞገስ ብለ እዚ ጋር ቀባኸኝ ዘይት ከዛ በኋላ ሐሙስ ከተጸለየ በኋላ ሰኞ ለዚህም ይሄድኩ ዝም ብዬ ሰኞ ለተጄ ገና እንደገባው ማለት ነው ገና እንደገባው የኔ የናንተ ባልደረባ ነኝ ጥሮታ ወጥቻለሁ የኔ ልጅ መስተናገድ አልቻለችም እንግዲህ ብዬ ከዚህ ሌላ ምንም ያልኩት የለም ጥቁሯ ልጅ እሷ ልጅ ይዛለት እኔ ብቻዬን ነው ያልኩት ወፍራሙ ልጅ በቃ አሉና እዛም ተከልክሏል ያሉት ሁሉም ተባብሮ ማለት ነው የት ይጻፍላት የት አጀርጅብና ለእግዚአብሔር እንዳታልፊ 8 አመት 8 አመት ታይዘሽ ነው ማየው ልክ ነው እናት ለ8 አመት ጸሎት አላነሰም ግን ተጽኖ ውስጥ ነው ያለሽው ግራ ገብቶሻል ጠላት ያንቺ የሆነውን ነገር ለማበላሸት እቅድ ይዞ ነው የመጣው ሶስት ጊዜ ከሞት አመለጠች አለኝ ልክ ነው አጨብጭባችሁ ለእግዚአብሔር ክብር ስጡ በቃኛል አልሽ እግዚአብሔር ይፈርዳል አሜን ከዚህ በኋላ ጠበቃ ኢየሱስ ቅደም በይ አሜን ሞገስ ቻው አጨብጭቡና ለእግዚአብሔር ያይ ኢየሱስ ጌታ ነው እስቲ ብድግ በሉና ለጌታ ክብር ለልታ ጨብጨባ ማይ ጋድ አሜዚንግ እግዚአብሔር ይባረክ ከዛ ቀን ጀምሮ በጣም የሚገርመኝ ሰኞ ተናገርከኝ በጌታ ሰው ሐሙስ ሄድኩኝ ዝም ብዬ እሷም ሞራሏ እንዳትናደድ ብዬ በሶስት ቀን ራሴ ሄድኩኝ አዎ ራሴ ሲሄድ በሶስት ቀን ውስጥ ወዲያውኑ ማህተሙንም ቁጭ በይ ቁጭ በይ ማሜ አንቺ ቁጭ ብለው ማህተሙንም ራሳቸው ሁሉንም ራሳቸው አስተናገዱኝ ወረቀቱን ሰጡኝ ከዛ ደወልኩላት አሁን አዋሳ ተጽፎላት ነው ያለችው እግዚአብሔር አጨብጭቡ ለእግዚአብሔር ክብር በጌታ በኢየሱስ ስም የዘገየባችሁ ነገር ፈጥኖ እጃችሁ ይግባ ያመነ አሜን ይበለኝ ነገራችሁ እጃችሁ ይግባ በኢየሱስ ስም ማይ ጋድ አሁን ደስ ብሎኝ ነው እሷንም ይዤ መጣሁ ለሷም ጸልዩላት በእናንተ ጸጋ ትጠቀም አይምሯ የተከፈተ ይሁን ነይ ይሁንላት እስቲ አጨብጭቡ የሚገርም ነው ነይ ከባድ ምስጢር እኮ ብዙ ጌታ የተናገራትናት ብዙ የመጣት ራሱ በጸሎት ነው ወደዚህ ዓለም ይመጣ እግዚአብሔር ሆይ እጅህ በሷ ላይ ይሁን አሜን ሄደችበት የእግዚአብሔር እጅ በሷ ላይ ይቀመጥ መልካም ይሁንላት በርቺ ጌታ ካንቺ ጋር ይሁን ነይማየ ፈውስሽ ጸና ይሁን ለዘላለም የእግዚአብሔር ብርሃን ካንቺ ጋር ይሁን ሌላ ምስክርነት ላይ እንገናኝ አሜን ፍጹም አፍሽና ፍጹም ፈውስ ተፈጸመ አጨብጭቡና ለእግዚአብሔር ክብር ቁጭ በለው ምስክርነት ውስጥ እናንተ ድል አለ አጨብጭቡ እስቲ ለእግዚአብሔር ክብር እሺ ሰመህን እግዚአብሔር መስገን ሰሜ አብርሃም የመጣውት ከዚሁ ከመገናኛ አብርሃም አጨብጭቡ ለአብርሃም እሺ አብርሃም ምን አረገ እግዚአብሔር ባለፈው ሳምንት ሰኞ ወደ ስራ ሲሄድ ሱቄ ታሽጎ ነበር ሰኞ ለታ እዚህ ጋር ነበርክ እዚሁ ጋር ነበርኩኛው እሺ ነገረኝ እስቲ ምን ሆነ እና በፋይናንስ ችግር ምክንያት ነው ያው ከዚህ በዚህ 6 ወር ውስጥ ቢያንስ 7 ጊዜ ታሽጓል ይታሸጋል ይከፈታል መጀመሪያ የጀመረው ግብር ያላግባብ በግምት መጥቶ ያንን 200 ምናምን ሺህ ብር ከከፈልኩ በኋላ ክራዮች መክፈል ያቃተኝ እየተዘጋ እየተከፈተ እንደዚህ ነው የቆየሁት እና በቀደምም እንደዚሁ ገጠመኝ ከዛ ስራ ፈትቼ ወደዚህ ቸርች መጣሁ በቃ ስዞር ነበር ይዛንከ እንኳን ደና መጣ አጀብቱ ለእግዚአብሔር ክብር ለመጀመሪያ ጊዜ ነው እዚህ መጣሁት እና እንዲጸልይልኝ ጠየቅኩት ጸልይልኝ እንደዚሁ አብሮኝ እንዲሰራ ያስጠጋሁት ልጅ ነበር እኔ ብር አልነበረኝም ሱቁ ሲዘጋ ያው ካፍለ ነው መታስከፍተው ብር አልነበረኝም በነጋታው ልጁን ጠየቅኩት ያ አንድ ወር ከፈለልኝና ተከፈተ ምን ሆነብ እንት ሱቅ ክራይ አከራዮች ናቸው ዘጉት ምን ይሁንልህ ይከፈት ምን አርገው ዘጉ አሁን ተዘግቶ ነው ያለው ኢድ አሜን ናና መስከረ አሜን
ይከፈት። አጨብጭቡ ለእግዚአብሔር፣ አጨብጭቡ በኢየሱስ ስም። ዘርጉጃችሁ የናንተ የተዘጋ ነገር ይከፈት አሁን። አሜን ይከፈት። እሺ እና በመልእክት ነው ወደዚህ ወደ አዲስ አበባ የመጣሁት። የክፍለ ሀገር ልጅ ነኝ፣ ተነግሮኝ ነው የመጣሁት። እግዚአብሔር ይባርካል። ካለበት ቦታ መውጫ ግዴ ደረሰ ተብዬ የመጣው ልጅ ነኝ። 3 አመት ሙሉ እየታገለኝ ነው። ስራ መስራት ይችላልው። የምከፍለው 51 ሺህ ብር ነው የሱቅ ክራይ። ግን 3ቱንም አመት ሙሉ ዋጋ ከፍዬ ነው እየኖርኩ ያለሁት። ለምን? የእግዚአብሔርን ቃል መጠበቅ አለብኝ። እግዚአብሔር ይባርካል ብሎ እዚህ ምድር ላይ ጠራኝ ብዬ እንደናንተ አገልግሎት ማለት ነው። እግዚአብሔር ይባርከኛል። እሱ ነው የጠራኝ እዚህ ቦታ ያስቀመጠኝ እሱ ነው ብዬ 3 አመት ሙሉ ዋጋ እየከፈልኩ ነው። እና በዚህ ዙሪያ በፋይናንስ ዙሪያ ላይ እንድትጸልይልኝ። ከዚህ በኋላ ዋጋ መክፈል ይቁም። አሜን። ተከፍቷል? ያስ ተከፍቷል። አጠገባቻለሁ ሰው ከተከፈተ አይዘጋም ብሉት። ተቀበይ። እሄ ሰው ይባረክ። አስራትን ከፍለ ታቃለህ? አስራት ከመቶ 10 ከፍለታ ካለ? አይ እንደዛ አሰርቻል። አሁን ይወል ላረግልስል አስራቱን አይከፍልም ማለት መንፈስ ቅዱስ። ኦኬ ዚያረን ሰርቆታ። አሜን። ከመቶ ካን 1000 ብር 100 ብር ያንተ አይደለም የእግዚአብሔር ነው። ኦኬ ቁልፉን ነው ጌታ እየነገረ ያለው። አሜን። ዋናው ከዛሬ ማታ ጀምሮ። አሜን። እንደውም እዳለብህ ስጥ ለእግዚአብሔር ቤት ከመቶ 10 ዛሬ 500 ብር አግኝተ ከሆነ ስንት 50 ብር ለእግዚአብሔር። አሜን። እናርግ። ታሪክ ተቀየረ። አጨብጭቡ ለእግዚአብሔር ክብር። አለ እዚህ ቤት ውስጥ ጌታ ስላለ ማለፍ አይቻለም። አያችሁ ጣላት ምን ያህል ዶጎቢያል እንደላከበት። በተለይ አስራትና መባ ቃል እንደዚህ ካልሰጣችሁ በጣም አደጋ ነው። አንዳንድ ሰው ቤት ሁሉ ይመታል። ኢየሱስ ጌታ ነው። አጨብጭቡ ለእግዚአብሔር ክብር። ሰት ከመቶ 10 ከመቶ 1000 ካገኘ 100 ብር 2000 ካገኘ 200 ብር እንደዚህ ለእግዚአብሔር ቤት። ጌታ ይባረክ። ጊዮን ቲቪ ወርልድ ዋይድን ይከታተሉ። ጊዮን ዓለም አቀፍ የታምራት ቤተክርስቲያን ነው።